ከጋሞ አካባቢ የኢሬቻ በዓልን ለመታደም የተገኙ እንግዶችን እዚህ ይዤ ቀርብ ያለው እንዴት እንደተገኙ እዚህ በዓል ላይ ምን እንደሚያተርፉ ሐሳባቸውን ያጋሩናል። እንኳን አደረሰዎት ስሞትን ያስተዋውቁኝ። አቶ አመለ ያልቶ ይባላለሁ። ከየት አካባቢ ነው የመጡት? ኢሬቻ ላይ እንዴት ሊሳተፉ ቻሉ? እዚህ በዓል ላይ መሳተፍ ማለት ትርጉም እንደሆነ ይግለጹልኝ። ከጋሞ አካባቢ ነው የመጣው። ጋሞ ዞን እዚህ የመጣሁንበት ምክንያት ኢሬቻን ለማክበር ነው። ኢሬቻን ለማክበር የመጣንበት ምክንያት ደግሞ አንድነትን፣ አብሮነትን፣ ህብረትን፣ ፍቅርን ለማሳየት ነው። ይሄ በአንድነት በህብረት እንደዚህ አይነት በዓላት ላይ መገናኘት ለኢትዮጵያ ጠቀሜታው ምንድን ነው? ብሔር ብሔረሰቦች በጋራ ተቀራርበው እንዲኖሩ ህብረ ብሔራዊነታቸውን ከማጠናከር አኳያ የሚኖሩ አስተዋጽኦ ምንድን ነው? ኢትዮጵያ እንዲህ ተጋምዳ መኖር ለሀገሪቱ ግንባታ እጅግ ታላቅ ጠቀሜታ አለ። እንዲህ ሲታይ ኢትዮጵያ ብሔር ብሔረሰቦች ሁሉ የተማሉበት ነው። እንዲህ ሲናየው ኢትዮጵያ አንድ ሆና ሲቀጥል የሚያምር ነው። ከዚህ በላይ ሀብት ለኛ የለንም። አንድነትን፣ ህብረትን፣ ፍቅርን፣ አብሮን መተባበርን፣ አብሮነትን የመሰለ ለኢትዮጵያ የማይገኝ ሀብት ማለት ይሄ ነው። ይሄ ደግሞ እንዲህ ኢሬቻ አጋምዶናል፣ ዛሬ አስተሳስሮናል አንድ ላይ ሙሉ መላው ኢትዮጵያ ህዝብን እዚህ እናያለን ማለት ነው። ስለዚህ የኦሮሞ ባህል ብቻ ሳይሆን የመላው ኢትዮጵያ ባህል ብለን የምንወስደው ነው። መልካም እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት።